ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለብጽዕት ቅድስት ሐና እመ ማርያም ዓመታዊ የእረፍት መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኅዳር 11 ቀን ብጽዕት ቅድስት ሐና ዓመታዊ የእረፍት በዓሏ ነው። እንኳን አደረሰን አደረሳችሁ። ብጽዕት ሐና ሐና ማለት በዕብራይስጥኛው የእግዚአብሔር ስጦታ እንደማለት ነው። ሐና፣ ዮና፣ ሐናንያ የሚሉ የዕብራይስጥ ስሞች ትርጉማቸው ተወራራሽ ነው። የዚህችን ቅድስት እናት ክብሯን መናገር የሚችል የለም። እርሷ ሰማይና ምድርን ለፈጠረ ለእግዚአብሔር ወልድ በስጋ አያቱ ትባላለችና አንድም ለሰማይና ለምድር ንግሥት ለቅድስት ድንግል ማርያም ወላጅ እናቷ ናትና ከዓለም ሴቶች ሁሉ የቅድስት ሐና ማኅፀን እንደምን ይክበር። በፍጥረታት ታሪክ ለመጀመሪያ ጊዜ ጥንት አብሶ የአዳም በደል መተላለፍ የቀረው በማኅፀነ ሐና ውስጥ ነውና ለዚህም አንክሮ ይገባል። ይስሐቅን የተሸከመ የሳራ ማኅፀን ብሩክ ከተባለ የቅድስት ሐናማ እንደምን አይባል። ከፍጥረታት ሁሉ እግዚአብሔር ድንግል ማርያምን እንደመረጠ ሁሉ ቅድስት ሐናንም ለአያትነት መርጧታል። ለመሆኑ ቅድስት ሐና ማናት? ለዚህ ክብርስ ያበቃት ምስጢር ቅድስናዋ ምንድን ነው? ቅድስት ሐና ትውልዷ፣ ነገዷ ከላይ ከቅዱስ አብርሃም ከታች ደግሞ ከነገደ ካህናት ነው። ይህስ እንደምን ነው ቢሉ አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ የያዕቆብ ደግሞ ሌዊን እና 11 ወንድሞቹን ይወልዳል። ሌዊ ቀዓትን፣ ቀዓት አንበርምን፣ አንበርም አሮን ካህኑን ይወልዳሉ። ቅዱስ አሮን አላዛርን፣ አላዛር ፊንሐስን እያለ ትውልዱ እስከ ቴክታና በጥሪቃ ይወርዳል። ቴክቲካና በጥሪቃም ልጅ በማጣት ኖረው የእንቦት ሰዎች የፀሐይና የጨረቃን ምስጢር ተመልክተው ሄመንን ይወልዳሉ። ሄመን ድርዲን፣ ድርዲ ቶናሃን፣ ቶናሃ ሲካርን፣ ሲካርም ሄርሜላን ይወልዳሉ። ሄርሜላም ከክርስቶስ ልደት 90 ዓመታት በፊት ማጣትን የሚባል ደግ ሰው ከካህናት ወገን አግብታ በስርዓተ ኦሪት ትኖር ነበረ። እግዚአብሔር ለዚች ደግ ሴት የተባረኩ 3 ሴቶች ልጆችን ሰጣት። የመጀመሪያዋን ማርያም አለቻት። ይህችውም የአረጋዊ ዮሴፍ ሚስትና የቅድስት ሰሎሜ ብሩክት እናት ናት። ሁለተኛዋን ሶፊያ አለቻት። እርሷም ቅድስት ኤልሳቤጥን የመጥመቁ ቅዱስ ዮሐንስ እናት ነች። በመጨረሻ የወለዷትን ግን ሐና አሏት። ይህችውም የፈጣሪ የስጋ አያቱ የድንግል ማርያም እናቷ ትሆን ዘንድ የተመረጠችውና ስም አጠራሯ የከበረው ዛሬ የምናከብራት እናት ናት። መጽሐፈ ስንክሳርን ስንመለከት እንዲህ የሚል አረፍተ ነገር እናገኛለን። ለዛቲ ቅድስት እየአመርነ ገድላሃቲሃ ዘተገብሮን በሀቡአ ከመ ንዘክሮን ይላል። ትርጉሙም የዚህችን ቅድስት ገድሏን ትሩፋቷን እንዳንዘረዝር አላወቅነውም እንደማለት ነው። የሚገርመው አበው እንዲህ ያሉት ክብሯን መግለጹን አልጠግብ ብለው ነው። እኛም በመጠናችን የብጽዕት ሐናን ሕይወት ባጭሩ እንመለከታለን። ብጽዕት ሐና ወላጆቿ ማጣትና ሄርሜላ ከካህናት ወገን በመሆናቸው ልጆቻቸውን በጥንቃቄ በስርዓተ ኦሪት እንዳሳደጉ ይታመናል። ቅድስት ሐናም ለአቅመ ሔዋን እስክትደርስ ድረስ በሕጉ በስርዓቱ አሳድገዋታል። በወቅቱ
በፈቃድ እግዚአብሔር ትውልዱ ከነገደ ይሁዳ የሚሆን አንድ ደግ ሰው አጩላት። ይህ ሰው ኢያቄም ይባላል። አንዳንዴም ሳዶቅ ወይም ዩናኬር እየተባለ ይጠራል። ቅዱስ ኢያቄም ማለት ክፉ ከአንደበቱ የማይወጣው፣ መጽዋትን የሚወድ፣ አምላክ እስራኤልን በንጹህ ልቡ የሚያመልክ ሰው ነበረ። እንደ ወሪቱ ስርዓተ ሁለቱ ኢያቄም ወሐና ከተጋቡ በኋላ ቶሎ መውለድ አልቻሉም። ይህ ደግሞ የወቅቱ ከባድ ፈተና ነው። በዘመዴ የከበሩ በጠበያቸው የተመሰገኑ መልካምንም የሚሰሩ ሰዎች ልጅ ስለሌላቸው ብቻ ሀጡዋነ በረከተ እየተባሉ ከቤተ እግዚአብሔር ይገፉ፣ በአደባባይም ይነቀፉ ነበር። ምክንያቱም በብሉይ ኪዳን ልጅ አለመውለድ እንደ ኃጢአተኛ ያስቆጥር ነበር። ደግነቱ የወቅቱ ሊቀ ካህናት ቅዱስ ዘካርያስ የመጥመቁ ዮሐንስ አባት እንደነሱ ልጅ ያጣ በመሆኑ አብረው ይጽናኑ ነበር። የሆነው ሆኖ እኒህ ብሩካን ሰዎች አምላክ እስራኤልን ከመለመንና ከማመስገን በቀር ሌላ ትርፍ አልተገኘባቸውም። ምንም የሞላቸውና የደላቸው ባይሆኑም ድሃን ሳያጎርሱ አይበሉም ነበር። ቅድስት ሐናን ግን ቢወልዷት እንጂ አትወልድ ድንጋይ በቅሎ እያሉ ጎረቤቶቿ ይሳለቁባት ነበር። ከማልቀስም በቀር ደግሞ መልስ አልነበራትም። አንድ ቀን ግን እርግቦች ከልጆቻቸው ጋር ሲጫወቱ ተመልክታ፣ ፈጣሪ ሆይ የእንስሳትን ማህፀን የምትከፍት እጽዋትንም ከባህሪያቸው እንዲያፈሩ የምታደርግ እውነትም ሐናን ድንጋይ አድርገ ፈጥራታልን? ስትላለቀሰች ቅዱስ ኢያቄምም ወደ ተራራ ወጥቶ ለአርባ ቀናት አለቀሰ፣ ተማለለ። ይህ ሲሆን ሁለቱም አርጅተው ነበረ። ሐምሌ 30 ቀን ግን ነጭ እርግብ ሰባቱን ሰማያት ሰንጥቃ በማህፀነ ሐና ስታድራዩ ደስ ብሏቸው ለሰባት ቀናት ሱባኤ ይዘው ቅድስት ሐና እመቤታችንን ነሐሴ 7 ቀን ጸነሰቻት። ይህም ለእነርሱም ለወገኖቻቸውም ታላቅ ተድላ ሆነ። ብጽዕት ሐና ግን ፈጣሪዋን ታከብረውም ዘንድ በትህትና ንጽህናዋን አበዛች። ጸንሳ ሳለም እውራንን አበራች፣ ዱያንንም ፈወሰች። የጦሊቅ ልጅ በሞተ ጊዜም እያለቀሰች ስትዞረው ጥለዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ እሙ ለፀሐየ ጽድቅ ብሎ ድንግል ማርያምን ወሰላም ለኪ እመ ሕይወቱ ለዘገበረ ሰማይ ወምድር ብሎ ቅድስት ሐናን አመስግኗል። ትርጉሙም ድንግልን የፀሐይ ጽድቅ እናቱ፣ ሐናን የሰማይ ምድር ለፈጠረ አያቱ ማለት ነው። ይህንን ያዩ አይሁድ ቅድስት ሐናን ሊገሉ ብዙ ጊዜ ሞክረዋል፣ ግን መልአከ ሰላም ቅዱስ ገብርኤል አልፈቀደላቸውም። ግንቦት አንድ ቀንም የሰማይና የምድር ንግሥት ሊባኖስ ተራራ ላይ ወልዳ ሽሙጥን ከሁላችንም ማረቅ አራቀች። ስሟን ማርያም የአምላክ ስጦታ ብለውም ሰይመው ለሶስት ዓመታት አሳድገዋታል። የሚገርመው በሶስቱ ዓመታት ውስጥ ቅድስት ሐና ድንግል ማርያምን ከክንዷ አውርዳት አታውቅም ነበረ። አንድ ጊዜም መላእክት ወስደውባት ፍጹም አልቅሳለች፣ ኋላ ግን መልሰውላታል። ሌላኛው የሚደንቀው እግዚአብሔር የዓለም ውዱን ስጦታ እመብርሃንን ሰጣቸው። እነርሱም ይህችን ውድ ስጦታ ሳይሰስቱ ለፈጣሪ መለሱለት። እመ ቅድሜክሙ አልቦ እመ ድኅሬክሙ አልቦ ከመዘ መሰዋዕተ ለእግዚአብሔር ዘውሃቦ እንዲል ቅድስት ሐና ድንግል ወደ ቤተ መቅደስ ከገባች በኋላ የእናትነት ፍቅሯ ሳይበግራት ለአምስት ዓመታት እየተመላለሰች ትጎበኛት ትስማትም ነበር። እመቤታችን 8 ዓመት ከሞላት በኋላ በሞላትም ጊዜ ግን የእግዚአብሔር ጥሪ ወደ ቅድስት ሐና ደረሰ።
ከክርስቶስ ልደት 8 ዓመታት አስቀድማ ብጽሕት እናት ሐና በዚች ቀን አረፈች። ትንሽ ቆይቶም ባለቤቷ ቅዱስ ኢያቄም ተከተላት። እኛም ልጆቿ ብጽሕት ሐና ብፁዓን ይገባሻል እያል እናመስግናት። ሊቃውንቱ ለእርሷ እንዲህ ብለዋል፣ ሰላም ለኪ ለጸሎተ ኩሉ እመርጋ ከመ አስካለ ወይነ ዲበ ሐሪጋ ሐና ብጽሕት ተፈሰሂ እንበለ ነትጋ እስመ ረከብኪ ሞገሰ ወአድማአየኪ ጸጋ እመ ሕይወት አምላከ ትኩኡኒ በስጋ። መሰረቷ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ ባንቺ የተደረገ ነገር ድንቅ ነው። ሰው እናታችን ጽዮን ይላል። በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሰረታት። መዝሙር 86 ከቁጥር 1 አምላክ ብጽሕት ሐና በምልጃዋ ከዘላለም እሳት ያድነን፣ ጸጋ በረከቷንም ይክፈለን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ። እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኖሮኛል ቸርነትህ፣ ልክ የሌለው ደግነትህ። እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝች ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልኳት አስረኸኛል በውለታህ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅሬ እኮ ጌታዬ ፍቅሬ እኮ ዓለምን ያስንቃል።